تقرأي لاي بتكهير وجونا سايد أو يتأرن تيا درس قدراته تسنن داو لما يجوا تولد من ماري هون زند بكرس النثن دي عجل الجنونام فتح لمسفن بميت أكمل كل ما كبرنا لما كبا كب يمياس كل من ماري مشا شالو يتقرأ جونا سايد تنات كوميشن استوكن كوميشنو كان دامت بفيت هني تاون لمسفت سام من ماري أوتين برس يهون يتأيوت كفتة تكل مملات بمعلم من ماري هون مشا شالو استوكل بتقرأ جونا سايد تنات كوميشن هيك عجل جلوت ديركتر عطوا على مبرهند جل صوت بتأرن تصاب يا درس قدراته ناود متوج تسنن داو ما يجوا تولد دندي مار باتون نالك رسنت اندي ولم مادرك اندم ياسفل لغا اسغنز بوال تقرأي جنو سايج امكان ينت يدرسيت لأي قداتو چالو قداتو انتكتلو دقمو لغتاي اندك ارس هونو لياغل قلو مشلو بركاتا نغروش مسلالو مجيوتو لدم كزي من مارسلال لبت النزي نغروش انديت نو مسب سب منشلو مين كساكس كونه ما ين كساكس كونه دقمو ባለበት እንዴት ፕሪዘርቭ ማድረግ እንችላለን እንዴት ጽገና የሚያስፈልገው ከሆነ ደግሞ ያንን ጽገና በምን መልኩ ጥገና የሚያስፈልገው ከሆነ ያንን በምን መልኩ መከናወን አለበት የሚለውን የተሻሻለ መመሪያ ተዘጋጅቷል የተሻሻለው መመሪያ ለማስፈጸም ከትግራይ ባህልና ቱሪዝም ቢሮ እንዲሁም ከሌሎች ባለድርሻ አካላት ጋር በትብብር እንደሚሰራ የገለጹት አቶ አለም አብርሃም የጦርነቱ ቅሪቶችን በማቀብና በመንከባከብ ዙሪያም የተለያዩ ዝርዝር መመሪያዎች መካተታቸውን ጠቁመዋል የጅምላ መቃብሩ መነሳት ካለበት የመጀመሪያው ስራ አንደኛ ጥያቄ በአግባቡ ከመመለከተው መቅረብ አለበት ሁለተኛ ዝርዝር ጥናት የተካሄደና በቂ መረጃ የተሰበሰበ መሆኑ ሳይለበት ሶስተኛ የሚነሳ ከሆነ ባንድ የተነሰው ሁሉም መዛወር እንዳለበት የአስከሬ የማንሳቱና የማዛወር ስራ በኦዲዮ ቪዥዋል ተደግፎ ተቀርጾ መያዝ እንዳለበት መጨረሻው ጂፒኤስ ፖይንትን ካንድ የተነሰው ተዛውሮ የተቀመጠበትን ቦታ የጂፒኤስ ፖይንትም ጭምር ተይዞ እነዛን መረጃዎች በሙሉ ማስረጃዎች በሙሉ ወደ ኮሚሽኑ እንዲላኩ የሚያዝ እንትን ነው የሚያወነው ቀደም ብሎ ቅርስ ተውለው ኦፊሻል በመንግስት የሚታወቁ ቅርስ ተብለው የሚታወቁት ላይ ተፈጻሚነት የለውም ምክንያቱም እነሱን በተመለከተ ያንን የማስተዳደር ስልጣን ያለው አካል አለ ስለዚህ በባህልና ቱሪዝም ቢሮ አማካኝነት የሚተዳደር ስለሆነ በዚህ ጄኖሳይድ በትግራይ ጄኖሳይድ ምክንያት ጉዳት የደረሰው እና ቀደም ብሎ ደግሞ በቅርስነት ይታወቅ የነበረ ከሆነ በቀጣ ጥያቄ መቅረብ ያለበት ለባህልና ቱሪዝም እንጂ በዚህኛው መመሪያ መሰረት ለአስተዳደር ወይም ለከተማ አስተዳደር ቀርቦ ምላሽ የሚሰጥበት ነገር አይደለም የጅምላ መቃብሮችም ሆነ ሌሎች የጦርነቱ ቅሪቶች መመሪያውን በመከተል ከቦታ ቦታ በህጋዊ መንገድ በማዛዛር በቀጣይነት የራሳቸው የሆነ ቤተ መዘክር እንዲሰራላቸው ምቹ ሁኔታ እንደሚፈጠር ነው አቶ አለም አብርሃ የገለጹት ለሁኔታው ያንን ቴክኒካሊ በብዙ መልኩ በቤተ መዘክርነት መግባት ያለባቸው መሰብሰብ ያለባቸው ነገሮችን የመስራት ይሄ ዋናው መመሪያው ለዚህኛው ለቀጣዩ ስራ የማመቻቸትና እንትን የማድረግ ስራ ነው የሚሆነው ሶ ኢትስ ቬሪ ኢምፖርታንት ያንን ስራ የሚሰራው ግን በዋንኛነት ወይም ባህልና ቱሪዝም ቢሮ ያለው ማንዴት በማሳደግ የትግራይ ጆን ሳይድ በተመዘከር የማስተዳደር ኃላፊነት ሊሰጠው ይችላል ይሆናል ወይም ደግሞ ራሱን የቻለ የትግራይ ጄኖሳይድ በተመዘከር ማኔጅ የሚያደርግ ተቋም ሊቋቋም ይችላል ዞሮ ዞሮ እሱ የመንግስት ውሳኔ ነው የሚሆነው ያንን ውሳኔ እስከሚወሰን ጊዜ ድረስ ግን የማመቻቸን ስራ ፕሪዘርቭ የማድረግ ስራ በዋነኛነት የዚህኛው መመሪያ ይሆናል ማለት ነው